በኢትዮጵያ ሴቶች በቀን ከ13 እስከ 17 ሰዓታቸውን በስራ ላይ እንደሚያሳልፉ በጥናት አረጋግጭ ያለው ሲል የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል ከእነዚህ ሰዓታት አብዛኛውን የሚወስዱት የማይከፈልባቸው የቤት ውስጥ ስራዎች መሆናቸውንም ሚኒስቴር መስሪያ ቤቱ የገለጸ ሲሆን ሴቶች በቤት ውስጥ በሚኖርባቸው የስራ ጫና ትልቅ ተጽዕኖ እንደሚደርስባቸውም አመልክቷል ከዚሁ ጋር በተገናኘ የኢትዮጵያ ሴቶች ማህበራት ቅንጅት በትላንትና ሁለት የተከበረውን አለም አቀፉን የሴቶች ቀን ምክንያት በማድረግ በቤት ውስጥ ስራዎችና እንክብካቤ ላይ የሴቶችን ጊዜና ጉልበት ፍጆታ በመቀነስ ዙሪያ የመከረ ሲሆን በቴክኖሎጂ የታገዙ የቤት ውስጥ መገልገያዎች አውደሪም ተካሂዷል በአውደሪው ላይ ለይታ የቀረቡት ቁሳቁሶችም የሴቶችን ኢኮኖሚ በማይጎዳ መልኩ ገበያ ላይ እንዲሁ ይደረጋል የተባለ ሲሆን የሴቶችን ድካም ማቀለል ካልተቻለ የሚፈለጉበት ቦታ ለመድረስ አዳጋች እንደሚሆንባቸውም ተነስቷል እንግዲህ ዛሬ አለም አቀፍ የሴቶች ቀንን ስናስብ በተለይ ደግሞ ሴቶችን ማብቃት ሴቶችን ኢምፓወር ማድረግ የሚለው ነገር የኢኮኖሚ የማህበራዊ በፖለቲካው ስናደርግ በቤት ውስጥ ያለው ደሞ ስራ ይይዛቸዋል ስለዚህ እሱን ካላቃለልን ዞሮ ዞሮ እዛ ፈልጋቸው ቦታ ላይ አይደርሱም ሴቶች እኩል ተምረው እኩል ስራ ሰርተው እኩል በፖለቲካው ተሳትፈው የሚፈልጉበት ቦታ እንዲደርሱ የስራ ጫናና እንክብካቤ ስራዎች አንደኛ እውቅና ሊሰጣቸው ይገባል ሁለተኛ ዲስትሪቢት ሊደረጉ ይገባል የሴቶችን የስራ ጫና ለማቀለል የሚያስችሉ ቁሳቁሶች ለይታ የቀረቡበት አውደሬ የኢትዮጵያ ሴቶች ማህበራት ቅንጅት ከኦክስፋም ኢትዮጵያ ጋር በመተባበር የግንዛቤ ማስጨበጫ ና ሌሎችን ማጋሽ ተግባራት ላይ ቀርጾ እየተንቀሳቀሰበት የሚገኘው ፕሮጀክት አካል መሆኑን ጨምራ የዘገበችው ሪፖርተራችን ዳግማዊት ደረጃ ነች